ሰላም ተናስተልን የተወደዳችሁ ተመልካቾቻችን ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱን ዜናዎችን ነው መበይት አክሊሉ ነኝ እስከ ዜናችን ፍጻሜ ድረስ አብራችሁን ሁኑ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የሽብር ቡድኑ ህዋትና የተላላኪዎቹ ቀድ በህዝቦች ህብረት ዛሬም እንደሚከሽፍ ገለጹ። ርዕሰ መስተዳደሩ አቶ ሽመልስ በወቅታዊ ጉዳዮች ዙሪያ ትላንት አመሻሽ ማብራሪያ ሰጥቷል። በማብራሪያቸው ኢትዮጵያ በጁንታውና በተላላኪዎቹ የምትፈርስሳቶን በህዝቦቹ አንድነት ተገንብታ የምትሻገርናት ነው ያሉት። አሸባሪው ህዋት በኢትዮጵያውያን ላይ ከፍ ሲል ደግሞ በትግራይ ህዝብ ላይ በሚፈጽመው እኩይ ተግባር መጥፊያውን እያፋጠነ ነው ብለዋል። ከትላንት ጀምሮ የዜጎችን ደም ሲያፈስ እንደኖረ ሁሉ በማይካድራ የፈጸመው የዘር ማጥፋት ወንጀል እንዲሁም በአፋር ክልል በንጹሃን ዜጎች በህፃናትና ሴቶች ላይ የፈጸመው ድርጊት ያጥፍቶ ጠፊ ተግባሩ ማሳያ መሆኑንም አንስተዋል። ርዕሰ መስተዳደሩ ከኦቤን ጋር ባደረጉት ቆይታ ለውድቀታችን በመስራት ላይ ያሉት ጁንታውና የውጭ ሀገራት ተላላኪዎች እንደማይሳካላቸው ህዝቡ ሰሞኑን ለመከላከያ ሰራዊቱ ያሳየ የው ድጋፍ ምስክር ነው ብለዋል። የህዋት ሽብር ቡድንና ተላላኪዎቹን ለአንዴና ለመጨረሻ ጊዜ በመደምሰስ የኢትዮጵያን ዘላቂ ሰላም ይረጋግጣል ነው ያሉት። በአዲስ አበባ ከተማ የሚገኙ የትግራይ ተወላጆች በወቅታዊ የኢትዮጵያ ጉዳይ ዙሪያ ውይይት እያደረጉ ነው። የትግራይ ብልጽግና ፓርቲ ባዘጋጀው በዚህ ወቅታዊ ሀገራዊ ውይይት ላይ በአዲስ አበባ የሚኖሩ የትግራይ ተወላጆችና የፓርቲው አመራሮች እየተሳተፉበት ነው። የመድረኩ ተሳታፊዎች በአሸባሪው ህዋት በአፋር ክልል በግፍ ለተጨፈጨፉ ንጹሃን ሀዘናቸውን ገልጸዋል። አሸባሪው ህዋት የትግራይን ህዝብ ማሰቃየቱ ሳይበቃው በአፋርና በአማራ ክልል እያደረሰ ያለውን ግፍና ፈናቀል ተሳታፊዎቹ አውግዘዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። በራያ ግንባር ጦርነት የተሰለፈው የኢትዮጵያ ጦር አሸባሪው ህዋትን መውጫ መግቢያ እያሳጡት እንደሚገኙ የአማራ ክልል መንግስት አስታወቀ። መርሳ ተስቦ ወደ ተጠመደለት ወጥመድ የገባው የአሸባሪው ቡድን በሚገባው ልክ እየተመታ በመሆኑ መርሳ ለቆ እየሸሸና በየስርቻው እየተወሸቀ እንደሚገኝ ነው የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ኃላፊ ዋና ዳይሬክተር አቶ ግዛቸው ሙሉነህ የገለጹት። አቶ ግዛቸው አክለውም በመቄት በኩል በጋይንት ግንባር የነበረው አሸባሪ በኢትዮጵያ የቁርጥ ቀን ልጆች የተባበረ ክንድ እየተመታና ወጥመዳችን ውስጥ እየገባ ይገኛልም ብለዋል። በዚህ ግንባርም የአሸባሪው ቡድን አዋጊዎች ጭምር የወገንን በትር እየቀመሱት ሲሆን ሊዋጋበት የያዘውን መሳሪያ እንኳን ወደ ወገን ጦር የሚያዞርበት ቅጽበት አጥቶ እየተማረከ እንደሚገኝም ጨምረው ማስረዳታቸውን አሚኮ ዘግቧል። የአሸባሪውን ቡድን ለማጥፋት እስከ መጨረሻው እንፋለማለን ሲሉ በአለምበር ወታደራዊ ማሰልጠኛ ማዕከል መሰረታዊ ወታደራዊ ስልጠና ወስደው ለህልውና ዘመቻ ዝግጁ የሆኑ የአማራ ልዩ ኃይልና ሚሊሻ አባላት ገለጹ። በእውቀትና በክህሎት የታገዘ ውጤታማ ስልጠና አግኝተናል ያሉት ተመራቂ ልዩ ኃይልና ሚሊሻ አባላቱ ስልጠናው አካላዊና ስነ ልቦናዊ ጥንካሬ እንድናገኝ ረድቶናልም ብለዋል። በመሆኑም የአሸባሪውን ቡድን ለማጥፋት እስከ መጨረሻው ለመፋለም ዝግጁ መሆናቸውንም ገልጸዋል። ወታደራዊ ስልጠና ሲሰጡ የቆዩት ዋና ሳጅን ጌቶ ካሚል በበኩላቸው ተመራቂ የልዩ ኃይልና የሚሊሻ አባላቱ አሸባሪው የትህነግ ቡድን ያሰማራቸው ሽፍቶችን ለመደምሰስ በሚደረገው ዘመቻ በወታደራዊ ስልጠና የገነቡትን አቅም በመጠቀም ወደ ግንባር ዘምተው የአባቶቻችንን ታሪክ ለመድገም ተዘጋጅተዋል ብለዋል። ሰልጣኞች በደስታና በከፍተኛ የጀግንነት ወኔ ስልጠናውን እንደጨረሱት የጠቆሙት ዋና ሳጅን ጌቶ መውሰድ የሚገባ ባቸውን መሰረታዊ ወታደራዊ ስልጠና ስላገኙ በሁሉም አቅጣጫ ተሰልፈው ጠላትን እስከ ወዲያኛው ማጥፋት እንደሚችሉም አመላክተዋል። የድሬዳዋ አስተዳደር አሸባሪው የህዋት ጁንታ በአፋር ክልል በፈንቲ ረሱ በጋሊኮማ ጊዜያዊ መጠለያ ውስጥ በነበሩ ንጹሃን ዜጎች ላይ በፈጸመው አሰቃቂ ጭፍጨፋ የተሰማውን ሀዘን ገለጸ። አስተዳደሩ አስከፊውን ጭፍጨፋ በጽኑ አውግዞ ለሟች ቤተሰብ፣ ለአፋርና ለመላው ኢትዮጵያውያን መጽናናትን ተመኝቷል። ኢትዮጵያን ለማዳን የቀረበውን ሀገራዊ ጥሪ በሙሉ ልብ ተቀብሎ አሸባሪው ህዋትን ለመደምሰስ የተጀመረውን ርብርብ እንዲሳካ ለመከላከያ ሰራዊቱ ያለውን የደጀንነት ሚና
ለመወጣት በልዩ ትኩረት እንደሚሰራና ትግሉ የሚጠይቀውን ማንኛውንም መስዋዕትነት ለመክፈል ዝግጁ መሆኑንም አረጋግጧል። በተመሳሳይ የአማራ ክልል በአፋር ክልል ጊዜያዊ መጠለያ ተጠልለው በነበሩት ላይ አሸባሪው የህወሓት ቡድን በፈጸመው አሰቃቂ ጭፍጨፋ የተሰማውን መሪር ሐዘንና ቁጭቱን ገልጿል። ክልሉ ወንድም የአፋር ህዝብ ላይ የተፈጸመው የንጹሃን ጭፍጨፋ ለአመታት በአማራ ህዝብ ላይ እንደተፈጸመ የገለጸው ክልሉ ባለፈው ጥቅምት 30 ቀን 2013 ዓ.ም ምረት በማይካድራ በአማራ ተወላጆች ላይ ተመሳሳይ የዘር ማጥፋት ወንጀል መፈጸሙንም አስታውሷል። የናት ሀገራችን ኢትዮጵያ ዳር ድንበር አስከባሪ የሆነው የአፋር ህዝብ ላይ የተፈጸመው ወረራና ጭፍጨፋ በአደጋው ልክ ምላሽ ካልተሰጠው በሌሎች ኢትዮጵያውያንም ላይ እንደሚደርስ ታውቆ ይህንን ቅጥረኛና ሀገር አፍራሽ ወራሪ ቡድን በጋራ ክንዳችን ወደ መቃብር ለማውረድ መላ ኢትዮጵያውያን የተባበረ ክንዳቸውን ማንሳት እንዲቀጥሉ ሲል የአማራ ክልል ጥሪ አቅርቧል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከዓለም አቀፉ የምግብ ፕሮግራም ዋና ዳይሬክተር ልዩ መልእክተኛ ራሚሮ ሎፔዝ ዳ ሲልቫን ጋር ተወያዩ። ውይይቱ መንግስት የተናጠል የሰብአዊ ተኩስ ማቆም ውሳኔ ካደረገበት ጊዜ ጀምሮ የዓለም አቀፍ ምግብ ፕሮግራምን እንዲሁም የሰብአዊ እርዳታ ለማድረስ እየተከናወኑ ያሉ ተግባራትና ያጋጠሙ ችግሮች ላይ የተደረገ ነው ብለዋል። ሰብአዊ እርዳታ በአግባቡ እንዳይደርስ ዋነኛው ምክንያት የህወሓት ተደጋጋሚ ትንኮሳና ማስተጓጎል ቢሆንም ከአፋር ክልል አመራሮች የሃይማኖት አባቶችና የሀገር ሽማግሌዎች ጋር በመነጋገር እንዲሳለጥ መንግስት ያላሰለሰ ጥረት እያደረገ መሆኑንም ሚኒስትሯ ወይዘሮ ሙፈሪያት ካሚል አስረድተዋል። የዓለም አቀፉ የምግብ ፕሮግራም ዋና ዳይሬክተር ልዩ መልእክተኛ ራሚሮ ሎፔዝ ዳ ሲልቫ በበኩላቸው የምግብ ፕሮግራም ሊያግዝባቸው የሚችሉ ተጨማሪ የትብብር መስኮች ተለይተው ድጋፉን በተሻለ ለማስቀጠል ከፍተኛ ፍላጎት መኖሩን አመላክተዋል። ወይዘሮ ሙፈሪያት በአማራና አፋር ክልሎች በርካታ ወገኖች ከቤት ንብረታቸው የተፈናቀሉ በመሆኑ የዓለም አቀፍ የምግብ ፕሮግራም የድጋፍ መጠኑን ከግምት ባስገባ መልኩ ቢሆን ጠቀሜታ እንደሚኖረው በጽህፈት ቤታቸው ባደረጉት ውይይት ማሳወቃቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። በቶኪዮ 2020 ኦሎምፒክ ኢትዮጵያን ወክሎ የተሳተፈው ቡድን አዲስ አበባ ገባ። ቡድኑ ቦሌ አውሮፕላን ማረፊያ ሲደርስ ከፍተኛ የመንግስት አመራሮችና ጥሪ የተደረገላቸው እንግዶች በተገኙበት አቀባበል ተደርጎለታል። ቡድኑ በቶኪዮ ቆይታው 1 ወርቅ፣ 1 ብርና 2 ነሐስ በድምሩ 4 ሜዳሊያ ይዞ ወደ ሀገር ቤት የተመለሰ ሲሆን ለሉካን ቡድኑ የኢትዮጵያ አትሌቲክስ ፌዴሬሽንን በመወከል አትሌት ገዛኸኝ አበራ፣ የኢትዮጵያ አትሌቶች ማህበርን በመወከል ኮሎኔል አትሌት ማርቆስ ገነቴ ጉንጉን አበባ አበርክተዋል። በቶኪዮ ኦሎምፒክ ለተሳተፉ አትሌቶች እንኳን ደህና መጣችሁ መልእክት ያስተላለፉት ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያን በመወከል በየውድድሩ ዘርፍ ተወዳድረው ያቅማቸውን በመፈጸም ወርቅን ጨምሮ ሜዳሊያ ላስገኙና በአጠቃላይ ለተወዳደሩት አትሌቶች በሙሉ ምስጋና አቅርበዋል። አክለውም በቶኪዮ ኦሎምፒክ የኢትዮጵያን ተሳትፎ በተመለከተ ፕሬዝዳንቷ ዝርዝር ሪፖርት እንደሚጠብቁ መግለጻቸውን ከፕሬዝዳንት ጽፈት ቤት የተገኘ መረጃ ያመለክታል። በአሜሪካ ኒውዮርክና አካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ62,000 ዶላር በላይ ድጋፍ ማድረጋቸው ተገለጸ። ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በዌብናር ባካሄዱት የገቢ ማሰባሰቢያ ድጋፉ መገኘቱም ተገልጿል። በእንግድነት የታደሙት በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀ ሥላሴ ለህዳሴው ግድብ ድጋፍ ለተሳተፉ ሁሉ ምስጋናቸውን አቅርበው የግድቡን ጉዳይ የተባበሩት መንግስታት ድርጅት ለማድረግ በሁለት ዙር የተደረገው ሙከራ በኢትዮጵያውያን የተባበረ ድጋፍ ጭምር መምከኑን አስታውቋል። በፕሮግራሙ ላይ አነቃቂ ንግግር ያደረገው አንጋፋው አርቲስት ደበበ ሸቱ ሀገራችን ላይ በአሁኑ ጊዜ የሚታየው ችግር መነሻው ከአባይ ውሃ ጋር የተያያዘ በመሆኑ መፍትሄው ሁላችንም ተደጋግፈን ልንቆም ይገባል ብለዋል። የፕሮግራሙ አዘጋጆች ለወደፊቱም የታላቁን የኢትዮጵያ ህዳሴ ግድብ ግንባታ እንዲጠናቀቅ የጀመሩትን ድጋፍ በማጠናከር የበኩላቸውን ለማድረግ ቃል መግባታቸውንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል።
የተወደዳችሁ ተመልካቾቻችን ከአዲስ አበባ ኢሳት ዋናው ስቱዲዮአችን የሰዓቱ ዜና በዚሁ አበቃ። ከሌሎች የኢሳት ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ። ከዜናዎቹ ጋር መበይት አክሊሉ ነበርኩኝ። ጤና ይስጥልኝ።